አመሰግናለሁ። እኔ አንድ የደነቀኝ ነገር እናንተ የኛው አካሎች ናቸው፣ ግን መልክተኞች ናቸው። ምን ነው እናንተን የላኩት ሰዎች ቢመጡ ኖሮ በደንብ ልንነግራቸው ደስ ያውቃሉ። እዚህ እሳት እንዳለ ያውቃሉ። ወደ እሳት እናንተ ነው የምናቀ እነሱ ዳር ሆነው ወሬ ሊሰሙ ይችላል። የመጣችሁት ደግሞ የማትወስኑ ሰዎች መሆናችሁ ናበ ወስዳችሁ መልእክት ነው የምታደርሱ። ነገ ወሳኞቹ ጠንጣኞቹ እነሱ ናቸው። በእውነቱ በእናንተ ላይ አልፈርድም። የጎባጣ አሽከር ጎንበስ ብሎ ይሄዳል አሉ። ምን ነው ቢሉት ጌታዬን ለመምሰል መለስ የሚሰራውን ተንኮል እኛ አይደለንም ዓለም ያውቀዋል። እኔ ለህሊና ደጋግሞ የህሊና ጉዳይ እየተነገረ ነው። ወገን እየተራበ አገር እየጠፋ ድርቅ ያመጣው ረሃብ ሳይሆን አስተዳደር ያመጣው ረሃብ ሆኖ የመስራት ቴንደንሲ ህዝቡ ተከልክለው በተለይ ብናይ በአማራው ክልል ይታረስ የነበረው ሰፊ መሬት፣ በኦሮሚያ ክልል ይታረስ የነበረው ሰፊ መሬት ዛሬ ውድማ ለብሶ እንዳይታረስ ተደርጎ አገሪቱ ብዙ ምርት ማምረት ስትችል፣ ህዝቡ መስራት ሲችል በአስተዳደር የፊጥኝ ታስሮ አይን የሚያየው ረሃብ ህዝብ እያለቀ፣ እናንተ ደግሞ ልማት ተሰርቷልና ለእናንተ እንገራችሁ ብላችሁ ስትመጡ በእውነት እንዴት እንደሚሆን ግራ ይገባኛል። ቅድም ስትናገሩ ሰማሁ። ሰውየው አንድ አይን ያላትን ሚስት አገባና በጊዜ በ12 ሰዓት ቀርቅራ ተኛች። ሰውየው ሲመጣ ቤቱ ተዘግቷል። ምን ነው እቴ አላት። ተኝቻለሁ፣ እኔ ልማዴ በዚህ ሰዓት ነው የምተኛው አለች። አይ እኔ ባለ ሁለት አይኑ እያለሁ ለአንድ አይን እንቅልፍ ምን አስቸኮለሽ አለ። አሁንም ችኮላው አይደለም እኔ ወንድሞች የምትሉትን እንሰማቸዋለን፣ የምታደርጉትን እንሰማለን። በአንድ አገር ላይ አንድ ግለሰብ የፈላጭ ቁራጭነት በህዝብ መንግስት ህዝባዊ መንግስት ይቋቋማል እየተባለ ብዙ ረጅም ዓመት ለዲሞክራሲ ሞት ተደርጎ ችግር ተፈጥሮ ብዙ ሰዎች ተበትኖ ባለበት ጊዜ ዛሬ ተመልሰን እንደ ኃይለ ሥላሴ ጊዜ በታች ማሰብ የለብንም። ሻል ያለ ነገር መስማት ማየት አለብን። ሻል ያለ ነገር እና ሌላውን ለመስማት ደግሞ ህዝቡ ማድረግ የሚገባው ነገር አለ፣ መሆን የሚገባው ነገር አለ። እርምጃችን ትንሽ ወደፊት ጠጋ ማለት አለበት። በማንኛው በአስተሳሰብም ያ ደግሞ ነፃ ህዝብ ሲገኝ ነው። ህዝብ እኮ ነፃነት ሲኖረው፣ ህዝብ እኮ ሙሉ ልብ ሲኖረው ማንኛውንም ነገር የሚፈጥር ሰው ነው፣ የሚያስብ ሰው ነው፣ የሚሰራ ሰው ነው። ሰውም አይናቅም። የሰውን ህሊና እየነሳ ሰውን እየቆላ የኢትዮጵያ ህዝብ ከተቆላ ቆይቷል። እናንተ ደግሞ ያረረውን የምታመሱት አሁን ያረረን ማመስ ደግሞ ትርፉ ድካም ነው። ስለዚህ ምንድን ነው ከልማቱ በፊት የሰው ልጅ ነፃነት፣ የሰው ልጅ መብት መከበር፣ በጎሳ በተጠለፈረ ክልሉ ሲከለል በጎሳ አስተዳደሩ በጎሳ እላይ ከላይ ጀምረን ከነሱ ብና የአንድ ቤተሰብ ልጆች ናቸው። እንዳሁም የትግራይ ልጆች አይደሉም፣ የአንድ ቤተሰብ እና የጸጥታ ሚኒስቴር ኃላፊው የመለስ የቱ ልጅ ነው? መለስ ኢትዮጵያን የሚገዛ ነው። ማነው ያ ማነው ንገረኝ፣ ስሙ የለም ይሄ ስብሐትን ይኸው፣ እኔ ናሽናል ሰርቪስ እኔ ጋር ነበር። ስብሐት ሲዳሞ አውቀዋለሁ። በጣም የሚያሳዝነኝ ዛሬ አይደለም ይሄን ነገር የጀመርነው፣ ከኢትዮጵያ ተማሪዎች ንቅናቄ ጀምሮ የነበሩ ሰዎች ናቸው ሲናገሩ የምታዋቸው። እናንተን እናከብራቸዋለን፣ ልጆቻችን ናችሁ፣ ሌላ የምናገራችሁ ነገር የለም። ግን ሂዱ እሳት ላይ ቁጭ በሉና የፈለጋችሁትን ሆኑ እያሉ ይህን ከሚልኩ እነሱ ቢመጡ ግን እየጠቀስን ልነግራቸው እንችል ነበር። ትግራይ ባለፈው እቅር ጥሎኝ አንድ ጊዜ በሄድኩ ጊዜ ሄጄ የክልሉ አስተዳዳሪ የእህቱ ባል ነው፣ የዚህ አሁኑ ስሙን የሰውየው ምሽት ደግሞ የከተማ ከንቲባ ነው። በቤተሰብ ነው ያሉት። አፈርድ ነው ይላል። እና እናንተ የእነሱ ወኪል ሆናችሁ ኢትዮጵያዊነታችሁ ትልቆች ናቸው። በተለይ ይህንን ክልል የምትሉትን ነገር የፈለጋችሁትን አድርጉ፣ በእግዚአብሔር ንገሯቸው። አማራ፣ ኦሮሞ፣ ኩሎ፣ ኮንታ የሚባለው ነገር ኢትዮጵያዊነትን የሚያጠፋ አገር የሚያጠፋ ጉዳይ በመሆኑ ይሄ ወንድም አንተም ደግሞ የአማራ ክልል ነኝ ማለቱ በጣም ሊዘገንን ሊሾም ሊወጋ ይገባል። በኢትዮጵያዊነት ለምን እስከ ሞያሌ ድረስ አታስባል?
ትችላላችሁ። ትልቁ ነገር ምንድነው? ምንድነው? ይሄ ክልል የሚባለው ነገር ድሮ ባባክት አለ ባአክት አለ የሚከለለው በተለይ አማራ እናንተ አካባቢ ይሄ ደቡብ ስለሆነ ነው ለገብ ነው የሚከለለው በሶማሊያ ይሄ ክልል እየተባለ ለመከፋፈል ለማጥፋት አንተን ይሄን ወንድሜን ትልቅ ወንድሜን የሚያጠፋ ጉዳይ በመሆኑ ወደ ዋና ቁም ነገር ልንመለስና ከልማቱ በፊት የሰው ልጅ ነጻነት ይከበር ነው የምለው እኔና ያንን ለማስከበር እናንተ የምትችሉትን ማድረግ አለባችሁ። መልዕክቱ ወደዚያ መልሱላቸው። እናንተ ሜታዊ እግረ መንገዱን በመንቃታችሁ መንገዱንም አይታችሁታል። ቆንጆ ነው ቅዱስ ሲናገሩ የነበረው ያሳየንም ጉዳይ ከዚዋል